ስብሰባ ላይ ተሳተፉም። በበይነ መረብ የተካሄደው ስብሰባ በዴሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንትና የአፍሪካ ህብረት የወቅቱ ሊቀመንበር ፌሊክስ ሺሴኬዲ የተዘጋጀ ሲሆን በህዳሴ ግድቡ ላይ መረጃ መለዋወጥን ዓላማው ያደረገ ነው። ሊቀመንበሩ በዚህ ወቅት የአፍሪካ ጉዳዮች በህብረት ስር እንደሚቆዩ ጠቅሰው ሁሉም አካላት በአፍሪካ ህብረት ጥላ ስር የሚያደርጉትን ድርድር መቀጠል ይገባቸዋል ብለዋል። በስብሰባው ላይ ፕሬዝዳንት ፌሊክስ ሺሴኬዲ ጉዳዩን አስመልክቶ በተገቢው ሰዓት ሙሉ ሪፖርቱን እንደሚያቀርቡና ውይይቱ እንደሚቀጥል ተናግረዋል። የአፍሪካ ጉዳይ በአፍሪካ ህብረት በኩል ሊፈታ እንደሚገባ ሊቀመንበሩ እንዳሰመሩበትም ከጠቅላይ ሚኒስትሩ የትዊተር ገጽ ያገኘነው መረጃ ያመለክታል። ሰባ ሁለተኛው ልዩ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ሚኒስትሮች ምክር ቤት ስብሰባ በደቡብ ሱዳን፣ በሶማሊያ በኮቪድ-19 እና በአባል ሀገራት ተፈናቃዮች መልሶ ማቋቋም ዙሪያ በበይነ መረብ ውይይት አድርጓል። የኢትዮጵያ ልዑካንን የመሩት የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖም ስድስተኛው ብሔራዊ ምርጫ ሰላማዊና በስኬት መጠናቀቁን ተናግረዋል። ለምርጫው ስኬት በተለያዩ መልኩ ድጋፍ ላደረጉ አባል ሀገራትና ተቋማትም ምስጋና አቅርበዋል። የሶማሊያ ፖለቲካ ኃይሎች በምርጫ ዙሪያ የነበራቸው ልዩነቶች በውይይት በመፍታት በሀገራቸው ምርጫው ለማካሄድ ላሳዩት ቁርጠኝነትና ዝግጅት አምባሳደር ብርቱካን አድናቆታቸውን ገልጸዋል። በተመሳሳይ በደቡብ ሱዳን ያለው የጸጥታ ሁኔታ መሻሻል የሚታይበት መሆኑን ጠቁመው በ2018 በአዲስ አበባ በተፈረመው ስምምነት መሰረት በሀገሪቱ ከሁሉም የተውጣጣ ብሔራዊ ሰራዊት የመገንባቱ ሂደት በተቀመጠው አኳኋን ተግባራዊ እንዲደረግም ጥሪ አቅርበዋል። የሰላም ስምምነቱን ተግባራዊ ለማድረግ እየገጠሙ ያሉ ችግሮች መፍትሄ ያገኙ ዘንድ ኢትዮጵያ የበኩሏን ድጋፍ እንደምታደርግም አረጋግጠዋል። ኮቪድ-19ን ከመከላከል ጋር ተያይዞ የአባል ሀገራትን የክትባት ተደራሽነት ለማስፋትና የሚያስፈልገውን ገንዘብ ለማቅረብ በኢጋድ በኩል አባል ሀገራቱ ጥረት ማድረግ አለባቸው ማለታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያገኘነው መረጃ ያመለክታል። የበርበራ ወደብ የኮንቴነር ተርሚናል በይፋ ስራ ጀመረ። የሶማሌላንድ ፕሬዚዳንት ሙሳ ቢሂ የኤፌድሪ ከፍተኛ ልዑካንና የዲፒ ወርልድ ዳይሬክተር ሱልጣን ቢን ሱለይማን በተገኙበት የበርበራ ወደብ የመጀመሪያ ዙር ማስፋፊያ ፕሮጀክት ተመርቆ በይፋ ስራውን ጀምሯል። በዲፒ ወርልድ 51 በመቶ፣ በሶማሌላንድ 30 በመቶ እና በኢትዮጵያ 19 በመቶ የሼር የተያዘው የበርበራ ተርሚናል ኮርደር የመጀመሪያ ዙር ማስፋፊያ ፕሮጀክት 500 ሺህ ኮንቴነሮችን መያዝ የሚችል ተርሚናል እንደሆነና በአመት 1 ሚሊዮን ኮንቴነሮችን ማስተናገድ ይችላል ተብሏል። ወደቡ ዘመናዊ ክሬኖች እንደተገጠሙለትና ከዛሬ ጀምሮ ግዙፍ መርከቦችን በማስተናገድ ለቀጠናው በተለይ ለኢትዮጵያ ትልቅ ጥቅም እንዳለው ተገልጿል። የፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ በስነ ስርዓቱ ላይ እንዳሉት ኢትዮጵያ የ10 ዓመት የኢኮኖሚ ፕላን እንደቀየሰችና የኢትዮጵያን ወጪና ገቢ ለማሳደግ ወደቦችን ማልማትና መጠቀም አስፈላጊ በመሆኑ የበርበራ ወደብ መከፈት ለኢኮኖሚው ትልቅ ሚና አለው ብለዋል። የፌዴሪ ገንዘብ ሚኒስትር አቶ አህመድ ሺዴ በበኩላቸው እንደገለጹት የበርበራ ወደብ የመጀመሪያው ዙር ተርሚናል ስራ መጀመር በቀጠናው የኢኮኖሚ ውህደትን ከፍ እንደሚያደርግና በተለይ በየጊዜው እያደገ የሚገኘውን የኢትዮጵያ ኢኮኖሚ ለማሳለጥ በበርበራ ወደብ ላይ ለሚደረገው ስራ ኢትዮጵያ ትካፈላለች ብለዋል። አቶ አህመድ ሺዴ አክለውም ከበርበራ ወደብ ኢትዮጵያ በተለይ የሶማሌ ክልል ተጠቃሚ እንደሚሆን ገልጸው ኢትዮጵያ ከበርበራ ጅግጅጋ፣ ድሬዳዋ፣ ኤረር፣ ሜሶ መንገድ በመገንባት የጅግጅጋንና ድሬዳዋን ከበርበራ ወደ ምስራቅ ኢትዮጵያ የኮንቴነር መዳረሻ ይሆናሉ ብለዋል። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በበኩላቸው የሶማሌላንድ ልማትና እድገት የኢትዮጵያ በተለይም የሶማሌ ክልል እድገት እንደሆነ ጠቁመው የበርበራ ወደብ ለቀጠናው ህዝብ ፋይዳው የጎላ ነው ብለዋል። የሶማሌላንድ ፕሬዝዳንት ሙሳ ቢሂ በበኩላቸው ለኢትዮጵያ በተለይ ለሶማሌ ክልል ደረጃውን የጠበቀ የወደብ አገልግሎት እንደሚሰጡና ከወደብ የሚወርዱ እቃዎች በሰላም ወደ መዳረሻቸው እንዲደርሱ
ይደረጋልም ሲሉ ተቆማን። የበርበራ ወደብ ዛሬ ወደ አዲስ አበባ የሚጓዙ ኮንቴነሮችን ከመርከብ በማራገፍ ስራውን በይፋ ጀምሯል ሲል የሶማሌ ማስ ሚዲያ ዘግቧል። የንግድና ኢንዱስትሪ ሚኒስቴር የስራ ዕድል ፈጠራን ማበረታታትና የጥቃቅንና አነስተኛ ኢንተርፕራይዞችን ማገዝ የሚያስችለውን የመግባቢያ ስምምነት ከማስተር ካርድ ፋውንዴሽን ጋር ተፈራረመ። የንግድና ኢንዱስትሪ ሚኒስትር መላኩ አለበልና የማስተር ካርድ ፋውንዴሽን የአፍሪካ ዳይሬክተር አቶ አለማየሁ ኮንዴ ስምምነቱን የፈረሙ ሲሆን በሀገር ውስጥ የሚመረቱ የቆዳ ውጤቶችን በተሻለ ጥራት ለማምረትና የዘርፉን የስራ ዕድል ፈጠራ ለማስፋት ያለመ ነው ተብሏል። ሚኒስትሩ ስምምነቱ ለዩኒቨርሲቲ ምሩቃን በአነስተኛና መካከለኛ ኢንዱስትሪዎች የስራ ዕድል መፍጠር እንደሚያስችል እንደዚሁም የሀገር ውስጥ ምርቶች የገበያ ትስስር እንዲፈጠርላቸውና ለውጭ ገበያ ጭምር እንዲቀርቡ የማመቻቸት ስራዎችንም ያካትታል። በተጨማሪም የትምህርት ቤት ቦርሳና ጫማ በስፋት በማምረት ለተማሪዎች በተመጣጣኝ ዋጋና በነጻ ለማቅረብ እየተሰራ ያለውን ስራ መደገፍም በስምምነቱ መካተቱን ሚኒስትሩ አብራርቷል። የማስተር ካርድ ፋውንዴሽን የኢትዮጵያ ዳይሬክተር አቶ አለማየሁ ኮንዴ ፋውንዴሽኑ በስራ ዕድል ፈጠራ ወጣቶችን በስልጠናና በፋይናንስ ለመደገፍ የተቋቋመ ግብረሰናይ ድርጅት መሆኑን ገልጸው በፋውንዴሽኑ ስር የሚተገበረው ብሪጅስ የተሰኘው ፕሮግራም ለወጣት አፍሪካውያን የስራ ዕድል ፈጠራና ስልጠና በማመቻቸት ድህነት ቅነሳ ላይ ትኩረት ያደርጋል ብለዋል። የተፈረመው ስምምነትም ምርትና ምርታማነትን በማስፋት የወጣቶችን ተጠቃሚነት ለማረጋገጥ እንደሚያግዝም ተናግረዋል። እንደ አቶ አለማየሁ ገለጻ በኢትዮጵያ በርካታ የኢንዱስትሪ ፓርኮች በመኖራቸው የዩኒቨርሲቲ ምሩቃን የቀሰሙትን እውቀት ወደ ተግባር እንዲቀይሩ ከፓርኮቹ ጋር የማስተሳሰር እድልም ያመቻቻል። ፋውንዴሽኑ ከሚሰጣቸው የተግባር ስልጠና በኋላ ስራ የሚፈጥሩበት የፋይናንስ ድጋፍ እንደሚያደርግ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። ድጋፉ ሚኒስቴሩ በመለመላቸውና ብቃታቸውን ባመነባቸው ኢንዱስትሪ ፓርኮች ለሚሰሩ ወጣቶች ሲሆን በአስፈላጊ ጉዳዮች ሁሉ ትብብር እንደሚያደርጉ ዳይሬክተሩ አረጋግጠዋል። ስምምነቱ ሚኒስቴሩ በዘርፉ የጀመራቸውንና ሊደገፉ የሚገባቸውን ስራዎች በመደገፍና በማብቃት በዘላቂነት በጋራ መስራት የሚያስችላቸው እንደሆነም ገልጸዋል። የጤና ሚኒስትር ዶክተር ሊያ ታደሰ በመቋቋም ሂደት ላይ ያለውን የብሔራዊ የታደሰ ህክምና አገልግሎት ማዕከል የማስፋፋት ግንባታ ያለበትን ደረጃ ጎብኝተዋል። የብሔራዊ የታደሰ ህክምና አገልግሎት ማዕከሉ ከዚህ በፊት የሚኪሊላንድ የአካል ታደሰ አገልግሎት ማዕከል በመባል የሚጠራውን ማዕከል ይዞታ ላይ እየተደራጀ መሆኑን ሚኒስትሩ ገልጸዋል። በብሔራዊ ደረጃ የታደሰ ህክምና የልህቀት ማዕከል እንዲሆንና የአካል ጉዳተኞች ማዕከል ያደረገ አገልግሎት መስጠት እንዲችል ከፍተኛ ትኩረት በመስጠት የመሰረተ ልማት ማስፋፊያና ማሻሻያዎች፣ ዘመናዊ የአጋዥ ቴክኖሎጂዎችን ማምረቻ ማሽኖችና የታደሰ የህክምና መስጫ መሳሪያዎች እንዲሟላለት የተደረገ ነው ብለዋል። የማዕከሉ ግንባታና ማደራጃት ስራዎች ሲጠናቀቁ ለተገልጋዮች ጥራቱን የጠበቀና ተገልጋይ ተኮር አጠቃላይ የታደሰ ህክምና አገልግሎቶችን መስጠት፣ የተለያዩ የሰው ሰራሽ አካላትንና አጋዥ ቴክኖሎጂዎችን ማምረትና ማቅረብ፣ ከሌሎች ተቋማት ጋር በመተባበር ያጭርና የረጅም ጊዜ ስልጠናዎችን መስጠትና ጥናትና ምርምር ማድረግ አላማዎቹ ናቸው። ዶክተር ሊያ በማህበራዊ ትስስር ገጻቸው ባሰፈሩት መልእክትም የማዕከሉ ግንባታ ተጠናቆ በቅርቡ ስራ የሚጀምር ሲሆን ስራው በዚህ ደረጃ እንዲደርስ አስተዋጽኦ ያደረጉ አካላትን አመስግነዋል።
ሁሉ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ምሽት በተለያዩ መገናኛ ብዙሃን በተሰራጩት ቃለ መጠይቃቸው የተለያዩ ወቅታዊ ሀገራዊ ጉዳዮችን ማንሳታቸው ይታወሳል። በተለይም የትግራይ ክልል ሁኔታ፣ የኢትዮ ሱዳን ድንበር ውዝግብና ከኑሮ ውድነት ጋር በተያያዘ ሌሎችንም ጉዳዮች አንስተው ምላሽ መስጠታቸው ይታወሳል። የተወሰኑ ነጥቦችን አብረን እንከታተል። ምንም አይነት የሰብአዊ መብት ጥሰት እንዲፈጸም አንፈልግም። ለዚህ ማረጋገጫው ማይካድራ ላይ የጁንታው ኃይል የፈጸመውን አይነት የጅምላ ሰብአዊ መብት ጭፍጨፋ በአንድም ቦታ የኢትዮጵያ መከላከያ ሰራዊት አልፈጸመም። በጅምላ ተሰብስቦ ሰው አልገደለም። እዛም የተጠቁ እዚህም እዚያም የተጎዱ ግለሰቦች አሉ። እነሱም በሚመለከት አጥርተን እርምጃ ወስደን እየጠየቅን እንገኛለን። ትክክል አይደለም። እሱም ቢሆን የሰብአዊ መብት ጥሰት እንዲፈጸም አንፈልግም። ህዝባችን እንዲቸገር አንፈልግም። ለዚያ እኮ ነው ችግር መጣ በተባለበት ጊዜ የኢትዮጵያ መንግስት የረዳውን እርዳታ ያክል የየትም አገር መንግስት አልረዳም። ኃላፊነታችን ስለሆነ አድርገን ወደፊትም እናረጋለን። እናግዛለን፣ ያጠፉ በህግ እንጠይቃለን፣ ትግራይ መልሰን እንገነባለን። ይህ ስራችን ነው። የትግራይን ህዝብ ከደህንነትም ከጁንታው ፖለቲካል ጫናና የውሸት ፕሮፓጋንዳ ነፃ አውጥቶ እንደ አንድ ኢትዮጵያዊ ኮርቶ እንዲኖር ማድረግ ግዴታችን ነው። ከሱዳን ጋር ባለው የድንበር ግጭት እስካሁን በሰላማዊ መንገድ መሄዳችንን መንግስት በከፍተኛ ሁኔታ በቅርበት የሚከታተለው ብቻ ሳይሆን ትክክል ብሎ የሚያስበው ነው። ወደፊትም ቢሆን በንግግርና በውይይት ልንፈታው ይገባል ብለን እናምናለን። ምክንያቱም ይህ የመሬት ጉዳይ ብቻውን የቆመ ጉዳይ አይደለም። አብሮ የሚከቡት አመዙ ጉዳዮች ስላሉ እያንዳንዱ ጉዳይ በየራሱ ፐርስፔክቲቭ እያየን ካልፈታን በስተቀረ ዝም ብለን ዘለም እንገባበት አንዱ አንደኛውን እየጎተተ የተወሳሰበ ጉዳይ ውስጥ አስገብቶን ባለድል ስለማያደርገን ትግስቱ አስፈላጊ፣ ተገቢ እና ጠቃሚ ነበር። ይቀጥላልም። የሚቀጥለው ትግስት ግን አልቲሜትሊ የኢትዮጵያን መብቶች እና ግዛቶች የሚነካካ በሚሆንበት መንገድ አይፈጸምም። በህግ በስርዓት በውይይት ፈሪ ይዛል የሚል ጽኑነትን ያለን በዛ አግባብ ነው ይሄን ያለን። የዋጋ ግሽበትን መንፈታበት አንዱ መንገድ ምርትና ምርታማነትን ማሳደግ ነው። በተለይ ከምግብ ጋር ተያይዞ ያሉ የምግብ ሸቀጦች ማምረት የምንችልበት ግራውንድ ብንፈጥር አብዛኛው ችግር ይፈታል። ስንዴ በበቂ ደረጃ ማምረት ብንችል፣ ሰሊጥ እና ኑግ አምርተን አሁን ፋብሪካዎች ተከፍተዋል፣ ዘይት በሀገር ውስጥ ማምረት ብንችል፣ መስኖ አስፋፍተን ሌሎች ነገሮች ማምረት ብንችል፣ በፍሩት ላይ ጀመርነው ማንጎ፣ አቮካዶ፣ ፓፓያ በስፋት እየተከልን ያለው እነሱ ወደ ምርት የሚሸጋገሩበትን መንገድ ብንፈጥር፣ እነዚህ በምግብ አንገብጋቢና አስፈላጊ ጉዳዮችን በሀገር ውስጥ ብናመርት የውጭ ገበያ የሚያመጣብንን ጫና ለመከላከል እድል ይሰጣልና እነሱን ከረጅም ጊዜ አንጻር የምንሰራው ስራ አብዛኛው እዚህ ላይ የሚያተኩር ነው። የአረንጓዴ አሻራም በቀጥታ ከዚህ ጋር ይያያዛል። የአረንጓዴ አሻራ ዝም ብለን ባህር ዛፍ ነጥር ብቻ ለምን ተክለው? በጣም ብዙ የፍሩት ተክሎች እንተክላለን። በምግብ ራስ ለመቻል ስለሚያግዘን፣ ዝናብ በበቂ ማግኘት እንድንችል ስለሚያግዘን፣ ዝናብ በበቂ ካገኘን ደግሞ አርሰን ምርታችን ለማሳደግ እድል ስለሚሰጠን፣ የወተር ባንኪንጋችን ላይም ተጨማሪ ጠቀሜታ ስላለው እና በጥቅሉ በዚህ በኢትዮጵያ በአብዛኛው የምርጫ ክልሎች ከጣቢያዎች የተሰበሰበውን ድምጽ የመደመር ስራ እየተከናወነ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናገሩ። ሰብሳቢዋም በስድስተኛው ሀገራዊ ምርጫ አጠቃላይ ሂደት ዙሪያም መግለጫ ሰጥተዋል። መግለጫውን የተከታተለው ሪፖርተራችን ፍቃዱ መለስ ተጨማሪ መረጃ ሊሰጠን እዚህ ስቱዲዮ ተገኝቷል። እንዴት አመሸ? እንደምን ዋልክ ሰለሞን? በአጠቃላይ የድምፅ ቆጠራ ሂደቱ በምን ሁኔታ ነው ያለው? መልካም፣ አመሰግናለሁ። እንግዲህ አመሻሹን የኢትዮጵያ ብሔራዊ ምርጫ ቦርድ አጠቃላይ የድምፅ አሰጣጥ ሂደቱና ያጋጠሙ ችግሮች እንዲሁም እየተወሰዱ ያሉ እርምጃዎችና የመፍትሄ ሀሳቦች ዙሪያ ነው መግለጫ ሰብሳቢዋ የሰጡት። በዚህም እንግዲህ በዕለተ ሰኞ ሰኔ 14 ቀን የተካሄደው የድምፅ አሰጣጥ ሂደት በየምርጫ ጣቢያዎቹ በማግስቱ ጀምሮ ውጤት ለህዝቡ ይፋ ሲደረግ ሰንብቷል። ከዚያ ባለፈ ደግሞ የየምርጫ ጣቢያዎች ውጤታቸውን ከጨረሱ በኋላ ወደ የምርጫ ክልሎች ይላካል። የምርጫ ክልሎች ደግሞ ለህዝቡ ይፋ የሚያደርጉበት የአምስት ቀናት ተቀምጧል። በአምስት ቀናት ውስጥ እንግዲህ ለህዝቡ ይፋ ያደርጋሉ ተብሎ ይጠበቃልና ከዛ ጋር ተያይዞ አሁን ላይ ምን ደረጃ ላይ ይገኛል የሚለውን ሰብሳቢዋ ባነሱበት ሀሳባቸው ላይ እስካሁን እንግዲህ አዲስ አበባ ላይ የተወሰኑ ምርጫ ጣቢያዎች፣ ቤንሻንጉል ሁለት የምርጫ ክልሎች
እንዱም ደግሞ አፋር 3 እና ኦሮሚያ 3 የምርጫ ክልሎች ከየጣቢያዎቹ የመጣውን ውጤት ሰብስበው ለህዝብ ይፋ እንዳደረጉ አንስተዋል። በስካውን ሂደቱም አብዛኞቹ የሚባሉ የምርጫ ጣቢያዎች ለክልሎች አድርሰው ክልሎች ላይ እንደደረሱ ነው ሰብሳቢው ያነሱት። ከዚህ ጋር ታይዞ እንግዲህ ሰብሳቢዋ እነማናቸው ያደረሱት ያላደረሱትም የተወሰኑ ክልሎች ከጣቢያ ወደ ክልል ያልደረሰበት ሁኔታ አለና እሱ ጋር ታይዞ የሰጠችው ማብራሪያ አለ። እሱን ተከታትለን እንመለሳለን። almost ሁሉም በሚባል ብዙዎቹ ልበል ወደ ምርጫ ክልል ደርሰዋል። ያልደረሱት ከጣቢያ ወደ ምርጫ ክልል ውጤት ያላደረሱባቸው አካባቢዎች አማራ ክልል ድሊብዛ የሚባል ቦታ ወደ 11 ጣቢያዎችም ይሆኑ ወደ ምርጫ ክልል ገና አልደረሱም። ውጤቱን ይዘው የመጡ እንደሆነ ነው የምናውቀው። አፋር ደሉል የምትባል የምርጫ ክልል ከሁሉም ጣቢያዎች ውጤት አልደረሳትም፣ ግን የማዳመሩን ስራ ጀምረዋል ከስር ከስር ማለት ነው። ጥቂት ጣቢያዎች ግን ገና እነሱ ጋር አልደረሰም። ያም ከኢንፍራስትራክቸር እና ካለበት ሁኔታ ጋር የተያያዘ ነው። አይ ቲንክ ሲዳማ አርቤጉና ላይ የተወሰኑ ጣቢያዎች ወደ የምርጫ ክልል አልደረሱም። የቀረቡ ችግሮችስ ምንድናቸው? የተወሰዱ ያሉ መፍትሄዎች ከዛ ጋር ተያይዞ ያነሱት ነገር አለ በመግለጫ? መልካም። እንግዲህ የቦርዱ በለቱ በድምጽ መስጫው ቀንም እንደገለጸው በደቡብና በአማራ ክልል የተወሰኑ የምርጫ ክልሎች ላይ ተለያዩ ችግሮች እንዳጋጠሙ አንስቷል። ከዛም በኋላ እንግዲህ የተለያዩ የፖለቲካ ፓርቲዎች ለቦርዱ የተለያዩ አቤቱታዎችን እያቀረቡ ነው። ከሚያቀርቧቸው አቤቱታዎች እንግዲህ ቦርዱ በተለያየ አግባብ ለይቶ ውሳኔ ለመስጠት እየሰራ እንደሆነ ነው ሰብሳቢዋ ያነሱት። በተለይም ደግሞ በየምርጫ ጣቢያዎቹ የድምጽ አሰጣጥ ላይ የአባላት መዋከብና የፓርቲዎች ወከሏቸው ወኪሎች አሉና እነሱን የማዋከብ ስራ ተሰርቷል የሚል ሀሳብ ተነስቷልና እሱን ቦርዱ የሚመለከተውን ብቻ ለመፍታት እየሰራ ነው። በተለይ ደግሞ በየጣቢያዎቹ የተገለጹ ውጤቶች አሉ። ከቆጠራ ጋር ተያይዞ ያጋጠሙ በማስፈጸም አቅም ምክንያት ያጋጠሙ ችግሮች ካሉ እነሱን ለይቶ ለመፍታት እየተሰራ እንደሆነ አንስተዋል። ሌላው እንግዲህ በትላንትናው ዕለትም በማህበራዊ ድረገጽ ሲዘዋወር እንደነበረው በአማራ ክልል ደሴ ከተማ ላይ 10 የምርጫ ጣቢያዎች ላይ ተመዘገበውና ድምጽ የሰጠው ቁጥር አለመመጣጠን ጋር ተያይዞ የድምጽ መጭበርበር ተነስተዋል የሚል ያልተገባ ውዝግብ ሲፈጠር ነበር ብለዋል ሰብሳቢዋ። ከዚህ ጋር ተያይዞም እንግዲህ እነዚህ 10 ጣቢያዎች ላይ የድምጽ መስጫ ሳጥኖች ወደ ኳራንታይን ወይም ወደ ውጤት ቋት እንዳልገቡ ነው ያነሱት። እዚህ ጋር ተያይዞም እንግዲህ በቀጣይ ታይቶ ተለይቶ ለአሸናፊ ለሚባለው ፓርቲ ውጤቱ መፍትሄ የሚያመጣ ከሆነ ቆጠራ ተደርጎ ይከናወናል፣ ለውጥ የሚያመጣ ከሆነ ደግሞ ባለበት ይቀጥላል። ያ ካልሆነ ድምጽ የሚሰጥባቸውም ጣቢያዎች ሊኖሩ ይችላሉ የሚለው ለምሳሌ አዲስ አበባ ላይ ምርጫ ክልል 24 ላይ 2 የድምጽ መስጫ ሳጥኖች ላይ እንደዚሁ ያልተገባ ችግር አጋጥሟልና 2 የምርጫ ሳጥኖች ወደ ምርጫ ክልል ውጤት ውስጥ እንዳልገቡ ወይም ወደ ውጤት ገለጻ እንዳልገቡና ኳራንታይን እንደተደረጉ አንስተዋል። እነዚህ የድምጽ ሳጥኖች ተቆጥረው ለውጥ የሚያመጡ ከሆነ ወይም ማያመጡ ከሆነ ድምጽ አሰጣጥ እንደሚካሄድባቸው ነው ያነሱት። ይህንን የተመለከተው በዚህ መልኩ ነው ያነሱት ሰብሳቢዋ። በአጠቃላይ መነሳት ያለባቸው ምትላቸው ነገሮች ካሉስ እንደቀረው ነው። ሌላው እንግዲህ የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ያነሱት ሌላኛው ሀሳብ እንደሚታወቀው በዚህ ምርጫ በርካታ የሀገር ውስጥና የውጭ ታዛቢዎች ተሳትፈው ነበረ። የውጭ ሀገራት ታዛቢዎችም ከተሳተፉ በኋላ በትላንትናው ዕለት እንግዲህ ከትናንት ወዳም የታዘቡትንና የተመለከቱትን ጉዳዮች አጠቃላይ ለህዝቡ ይፋ እንዳደረጉ አንስተዋል። እነዚህ የተነሱ ሀሳቦች ደግሞ ለቦርዱ በቀጣይ ለሚሰራቸው ስራዎች የተሻለ ግብዓት እንደሚሆኑና የቦርዱን አቅም ለማጠናከር ያስችላሉ። የተነሱት እንግዲህ የቦርዱ የማስፈጸም አቅም የገመገመበትና የተሻለ እንደነበረ፣ ምርጫው ነጻ ዲሞክራሲያዊ ነው ለማስባል የሚያስችል ሀሳብ ነው የሚል ነው ያነሱት። እንግዲህ ጠቅለል ያለው መረጃ ይህንን ይመስላል። ሰለሞን አመሰግናለሁ። መልካም ምሽት ለሁላችሁ። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። ሰኔ 15 ቀን 2013 ዓ.ም በትግራይ ክልል ቶጎጋ ተብሎ በሚጠራው አካባቢ የመከላከያ ሰራዊቱ የወሰደው የአየር ጥቃት ሽብርተኛ ቡድኑን ብቻ ኢላማ ያደረገና
የተሳካ እንደነበር የመከላከያ ሚኒስቴር አስታወቀ። የትግራይ ህዝብ ሽብርተኛው የህወሓት ቡድን ያሰራጨ የሚገኘውን የተሳሳተ ፕሮፓጋንዳ ባለመቀበል ሰላሙን እንዲጠብቅ ሚኒስቴሩ ጥሪ አቅርቧል። ሪፖርተራችን ዳይት ብራኑ ዝርዝር ዘገባውን አዘጋጅቷል። የኢፌድሪ መከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በትግራይ ክልል ወቅታዊ ሁኔታ ዙሪያ ለሀገር ውስጥና ለውጭ መገናኛ ብዙሃን መግለጫ ሰጥተዋል። የመከላከያ ሰራዊቱ ከስድስተኛው ሀገራዊ ምርጫ ጋር በተያያዘ የውስጥና የውጭ ደህንነት ስጋት በመኖሩ የተወሰነ ኃይል ከትግራይ ክልል እንዲወጣና በተለያዩ የሀገሪቱ ክፍሎች እንዲሰፍርና አርሶ አደሩም ከጦርነት ቀጠና ነጻ በሆነ መልኩ የክረምት እርሻውን እንዲያከናውን በማሰብ ስራዎችን መስራቱን አንስተዋል። በትግራይ የነበረው ቀሪ ኃይላችን ለኦፕሬሽን ስራ በሚያመች ቦታ ህዝቡ በብዛት በሚኖርበትና ወሳኝ የመሰረተ ልማት ባለበት አካባቢ እንዲሁም እርዳታ ለህዝብ ተደራሽ እንዲሆን መስመሮችን የመጠበቅ መቀሌ ዙሪያ ያለ እንደርታ የሚባለውን አካባቢ ታሳቢ ያደረገ ስምሪት ነው የነበረው። ይሁን እንጂ ሽብርተኛው የህወሓት ቡድን ይህንን ሁነት እንደምቹ አጋጣሚ በመጠቀም ከሰራዊቱ ነጻ የሆኑ መሬቶችን በቁጥጥር ስር ያለው በማለት የሐሰት መረጃ ሲያሰራጭ እንደነበር ዳይሬክተሩ ተናግሯል። ይህንን የኃይል ስምሪት እንደ መልካም አጋጣሚ ቆጥሮ ዋሻ ለዋሻ ሲሹለከለክና መሳሪያውን ጥሎ ቤቱ ተደብቆ የነበረ ሚሊሻ ህዝቡን ያስገደደ መንገድ መዝጋትና ድል እንዳደረገ መጨፈር ጀምሯል። ይሄንን ይዘናል፣ ይሄንን ማርከናል፣ እንዲያደርገናል የሚለው የውሸት ፕሮፓጋንዳ በእያንዳንዱ ማስተባበል ያልተመታ ክፍለ ጦር፣ ያልተደመሰሰ ክፍለ ጦር፣ ያልተማረከ ጄኔራል መኮንን፣ ያልተገደለ ኮሎኔል የለም ባፌ ሁሉ ሆኗል። ሰኔ 15 ቀንም ተጎጋ ተብሎ በሚጠራው አካባቢ የሰማዕታት ቀንን ለማክበር በሚል በተሰበሰበ የጁንታ ኃይል ላይ የመከላከያ ሰራዊቱ የአየር ጥቃት እርምጃ ወስዷል ያሉት ኮሎኔሉ ጥቃቱም ሽብርተኛ ቡድኑን ብቻ ኢላማ ያደረገና የተሳካ እንደነበር ተናግረዋል። በውጊያ ፈርሶ የነበረ ኃይል አሁንም በሚነዙት ፕሮፓጋንዳ እየተታለለ ከቆላ ተንቤን ወጥቶ ሰኔ 15 ይህንን ቀን አስምሩልኝ፣ ሰኔ 15 የሰማዕታትን ቀን እናከብራለን ብሎ የተሰበሰበ ኃይል ነበረ። በተለይም ጄኔራል ምግበ የሚባል እመረዋለሁ የሚልን ጦር ሰብስቦ የሰማዕታት ቀንን እያከበረ ነበር። በተደረገው ጥናትና ባገኘነው ጥብቅ መረጃ አውሮፕላኖቻችንም አይን ስላላቸው የትኛው የታጠቀ ነው የትኛው ሲቪል ነው የሚለውን በደንብ ስለሚለዩ ዘመኑ የቴክኖሎጂ ስለሆነ ይሄንን ኃይል ነው እርምጃ የተወሰደበት። በጣም ውጤታማ ስራ ተሰርቷል። ጀግናው አየር ኃይላችን ውጤታማ ስራ ሰርቷል። እውነቱ የሆነ ያለ ግን ሽብርተኛው ቡድኑ ንጹሃን ተገድሏል የሚል የውሸት መረጃ ሲያሰራጭ ነበር ያሉት ዳይሬክተሩ ጥቃቱ ከቀኑ 9 ሰዓት ላይ የተፈጸመና በአካባቢው ምንም አይነት የገበያ እንቅስቃሴ እንዳልነበረም አረጋግጠዋል። ሲንቀሳቀሱ የትግራይ ሰራዊት ሲመቱ የትግራይ ሲቪሊያን የሚሆኑበት እድል የለም። የተመተው ታጥቆ የሰማዕታት ቀን እናከብራለን ሲል የነበረን ገበያ ላይ ተደበደበ ነው ያሉት። ድብደባው የተካሄደው ከ9 ሰዓት በኋላ ነው። የትግራይ ገበያዎችም በሉት በኢትዮጵያ ያሉ ገጠራማ አካባቢ ገበያ ከዛ በኋላ ገበያ አይኖርም፣ ወደ የቦታው ስለሚመለስ በጊዜ ነው የሚበተነው። ግን ይሄንን ገበያ የተጠቀሙበት ካውዜን የሰኔ 15 ጭፍጨፋ ጋራ አያይዘው አሁንም ተጨፈጨፍ ዳግም እንደዚህ ተደረገ ብለው ጥርሳቸውን በነቀሉበት የሐሰት ፕሮፓጋንዳ አሁንም ሰው ለማነሳሳት የሚያደርጉት ሙከራ ነው። የትግራይ ህዝብ ሽብርተኛው የህወሓት ቡድን እያሰራጨ ከሚገኘው የተሳሳተ ፕሮፓጋንዳን ባለመቀበል ሰላሙን እንዲጠብቅም ዳይሬክተሩ በሰጡት መግለጫ ጥሪያቸውን አቅርበዋል። አሁን የተጀመረውን መልሶ የመቋቋም ስራ ተጠናክሮ እንዲቀጥል ሰላሙን ከመንግስት ጋር ተሰልፎ በአስተማማኝ የመጠበቅ ነገር ቢኖር ይህ ኃይል በሶስት ሳምንት የፈራረሰ ድርጅት በስልጣን ላይ በነበረበት ጊዜ ሳይጠቅመው ይህንን ከሃዲ አሸባሪ ቡድን ዳግም አምኖ የለቀቅነውን ቦታ አስለቀቅን ሲሉት
እውነት መስሎት ከመጨፈር ይልቅ በስክነት መመርመር ያሻል። ይህ ሳይሆን ቀርቶ አሸባሪው ቡድን ህዝብን ያታለለና ያስገደደ በዚህ ሁኔታ ቀጥላለው ካለ ግን ረስተውት ከሆነ እንዲያሳውሱት መከላከያ ሰራዊት በሙሉ አቅሙ ጠንካራ ርምጃ በመውሰድ እንደተለመደው ዳግም ክንዳችን እናቀምሳቸዋለን። በተለምዶ ቆሼ ተብሎ በሚጠራው የቆሻሻ ማጠራቀሚያ ስፍራ ላይ ያለውን የቆሻሻ ሽታ ማስወገድና ቆሻሻውን ከመደር መሳደጋ መከላከል የሚያስችል ስራ እየተከናወነ መሆኑን የአዲስ አበባ ደረቅ ቆሻሻ አስተዳደር ኤጀንሲ አስታወቀ። የአዲስ አበባ ከተማ አስተዳደር ምክር ቤት የረጲ ደረቅ ቆሻሻ ኃይል ማመንጫ ጣቢያና ቃሊቲ አካባቢ የሚገኘውን የውሃ ጠርሙሶችና የተለያዩ ቁሶችን መልሶ ጥቅም ላይ በማዋል የወጪ ንግድ አገልግሎት የሚሰጠውን ድርጅት ጎብኝቷል። ሄሊና ዮሐንስ ተጨማሪ አላት። ከተማ በአንድ ቀን ውስጥ ከ2500 ቶን ያላነሰ ቆሻሻ ተሰብስቦ እንደሚወገድ ይገለጻል። በከተማ ውስጥ በዚህ መጠን የሚመነጨውን ደረቅ ቆሻሻ በማስተናገድ ደግሞ ረጅም አመታትን በማስቆጠር ስራ ላይ የሚገኘው በተለምዶ ቆሼ ተብሎ የሚጠራው ስፍራ አንዱና ዋነኛው ነው። በዚህ ስፍራም የቆሻሻ መደርመስ አደጋን ጨምሮ ከተከማቸው ቆሻሻ የሚወጣ መጥፎ ሽታ አካባቢውን በማወክ የሚታወቅ ክስተት ነው። ከ50 አመታት በላይ ባገለገለው ቆሼ ተብሎ በተለምዶ በሚጠራው የቆሻሻ ማጠራቀሚያ ቦታ ላይ ነው የምንገኘው። አሁን ይህ ቦታ እንግዲህ ከከተማው የተለያዩ አካባቢዎች የሚመጡ ቆሻሻዎች በዚህ ቦታ ላይ የሚከማቹበት ስፍራ እንደሆነ ይታወቃል። ይህ ቦታ እንግዲህ ረጅም ጊዜ እንደማገልገሉ መጠን አሁን ላይ ቆሻሻው የመምላቱ ሁኔታ እየተስተዋለበት እንደሚገኝ ይታወቃል። ከዛ ውጪ ደግሞ በዚህ አካባቢ ላይ ቴክኖሎጂዎችን በመጠቀም ቆሻሻውን ከመደርመስ የመከላከልና እንደዚሁም ደግሞ ሽታን የመቀነስ ስራዎች እየተሰሩበት እንደሆነም ሰምተናል። በጣም ቀላል የሆኑ ቴክኖሎጂዎች ናቸው። በቀላሉ እዚሁ ሀገር ውስጥ በመናገኛቸው ማቴሪያሎች የሚሰሩ ናቸው። አንደኛው ጋዝ ቬንትሬሽን የሚባል አለ። ጋዝ በቀላሉ ወደ ውስጥ እንዲገባና ከታች ደግሞ የተመረተው ጋዝ ወደ ላይ እንዲወጣ የሚያደርጉ ቴክኖሎጂዎች ናቸው። እነሱን አድርገናል ማለት ነው። ሁለተኛ እንዳይናድ የተለያዩ የርከን ስራዎች አሉ። እነሱን የርከን ስራዎችን ቆሻሻ በቀላሉ እንዳይደረመስ የሚያደርጉ ስራዎችን ሰርተናል። በሶስተኛነት ደግሞ እንግዲህ እነዚህ ደረቅ ቆሻሻ ያው በተወሰነ መልኩ ፈሳሽ አለውና እነዛ ፈሳሾችን የመሰብሰብና መሰብሰብ ብቻ ሳይሆን ቀጥታ ወደ ወንዙ እንዳይገቡና እንዲታከሙ የማድረግ ስራዎችን ሰርተናል ማለት ነው። ስፍራው ለረጅም አመታት ከማገልገሉ አንጻር አሁን ላይ ከአቅም በላይ በሆነ መልኩ የከተማውን ቆሻሻ እያስተናገደ እንደሚገኝ የተገለጸ ሲሆን በቀጣይነትም ሌላ አማራጭ መፍትሄን ማፈላለግ ተግባር እየተከናወነ ስለመሆኑም ተነግሯል። ለወደፊቱ በዘላቂነት አማራጭ የሆነ ነገር አስፈልጋል። እንግዲህ እሱን አሁን እያሰብን ያለ ነው። ምንድን ነው ያለው የኃይል ማመንጫ አለ ከቆሻሻ። እሱን ተጨማሪ ሌላ ቴክኖሎጂ ያስፈልገናል ብለን በቅድ ደረጃ ይዘናል። ቅድ ብቻም ሳይሆን ከአንድ ድርጅት ጋር የመነጋገር እና እንደዚህም ደግሞ ንግሽት የማድረግ ስራዎችንም እየሰራ ነው እና እንግዲህ ከተሳካለን ተጨማሪ ይህን የሚመስል ሌላ ከቆሻሻ ኤነርጂን የሚያመነጭ እግረ መንገዱን ደግሞ የከተማውን ቆሻሻ መኔጅ የሚያደርግ አንድ ኃይል ማመንጫ ይኖረናል። ሌላው የከተማውን ቆሻሻ ወደ ሀብትነት የመዋል ተግባር የሚከናወንበት አንዱ ስፍራ የሆነው በቃሊቲ አካባቢ የሚገኘው የውሃ ፕላስቲክ ጠርሙሶችና ሌሎች ቁሶችን መልሶ ጥቅም ላይ የመዋል ስራ የሚሰራበት ኮባ ኢምፓክት የተሰኘው ድርጅት ነው። በዚህ ፋብሪካም በተያዘው አመት ብቻ ከ546000 በላይ ቶን የፕላስቲክ ጠርሙሶችና የወረቀት ተረፈ ምርቶች መልሶ ጥቅም ላይ በመዋል ከ6 ሚሊዮን ብር በላይ የውጭ ምንዛሬ ማግኘት ተችሎበታል። ይህም ለቆሻሻ ማስወገጃው መንግስት ያወጣ የነበረውን ከ70 ሚሊዮን በላይ ብር ያዳነና አካባቢውንም ከብክለት መጠበቅ ያስቻለ ነው ተብሏል። በደረቅ ቆሻሻ ማስወገጃና መልሶ ጥቅም ላይ ማዋያ ስፍራዎች ላይ ጉብኝት ያደረገው የአዲስ አበባ ከተማ ምክር ቤትም እየተከናወኑ የሚገኙት ተግባራት ቆሻሻን ከሀገር ውስጥ ሀብትነት ባለፈ እስከ ውጭ ምንዛሪ ድረስ ጥቅም ላይ መዋል የሚቻልበት መንገድ መኖሩን የተመለከተበት መሆኑም ተገልጿል። እንዳጠቃላይ በዛሬ ውሏችን የተረዳነው ነገር ምንድን ነው? ቆሻሻ በሀገር ውስጥ ገንዘብ ከምናገኝበት በተጨማሪ ወደ ውጭም ተልኮ ውድ የሆነውን የፎረን ከረንሲ ወደ ሀገራችንም ማስገባት የሚችል ነው። ስለዚህ ከቤታችን የሚወጣው ቆሻሻ ቆሻሻ ሳይሆን ሀብት መሆኑን ተረድተን የሚጠቅመውና የማይጠቅመውን ላስኪቱን፣ ወረቀቱን፣ ብረቱን ለይቶ የበርካታ ወጣቶችን ድካም እንቀንሳለን። በርካታ ወጣቶች በቀላሉ ብዙ
የቆሻሻ ከመጥቶችና ሀብቶችን ማግኘት የሚችሉበት እድል ይኖራል። በደረቅ ቆሻሻ አስተዳደር አጠቃላይ ከ30 ሺህ በላይ ዜጎች በስራ ላይ እንደሚገኙ የተገለጸ ሲሆን በተያዘው አመት በርካታ ዜጎችን የስራ እድል ተጠቃሚ ማድረግ እንደተቻለም ተነግሯል። በዘርፉ በተለያየ ስራ መስክ ያገኘናቸው ዜጎችን በተፈጠረላቸው የስራ እድል ኑሯቸውን በተሻለ መልኩ ለመምራት እንዳስቻላቸው ነግረውናል። ከዚህ በፊት እኛ ጎዳና ነበርን ያለነው ምናድረውም ጎዳና ነው። ከዛም ይሄን ስራ ተደራጅተን በዚህ ስራ ተገባን አላ ብዙ ችግር ላይ ነበር ያለነው። አፍ ከእጅ ወደ አፍ ለማድረግ አጥተንም ብዙ ተሰቃይተን ነበር። ግን አሁን እግዚአብሔር የተመሰገነ ይሁን እንለብሳለን፣ እንበላለን፣ እንጠጣለን፣ ተመስገን ብለን ቤታችን ውስጥ ገብተን እናጣለን። ጎዳና ተነስተን የሆቴሉ ዞር ምግብ ከምጠይቅ እቺን አይላንዷን ፌስታሏን ካርቶኗን ሽጠን ቁርሳችን፣ ምሳችን፣ እራታችን እየበላን ያለ። በከተማዋ ጊዜያዊ የደረቅ ቆሻሻ ቅብብሎች ጣቢያዎች ተጨማሪ ግንባታዎችም በተለያዩ ክፍለ ከተሞች እየተከናወኑ እንደሚገኙም ታውቋል። የአዲስ አበባ ከተማ አስተዳደር ቆሻሻን ለይቶ የማስወገድ ባህል እንዲዳብር የተለያዩ ስራዎችን ሲሰራ መቆየቱ ይታወሳል። ተከታታይ ዘመቻዎችን በማወጅ ህብረተሰቡ አካባቢውን ውብና ጽዱ እንዲሁም ማራኪ እንዲያደርግ የተለያዩ ተግባራት ተከናውኗል። አሁንም ከዚሁ ከቆሻሻን በአግባቡ አስወግዶ እንደውም ወደ ሀብትነት የመቀየሩ ስራ ውጤታማ ስለመሆኑም በተደጋጋሚ እየተነገረ ነው። የአዲስ አበባ ደረቅ ቆሻሻ አስተዳደር ኤጀንሲ የመልሶ መጠቀምና ዑደት ዳይሬክተር አቶ ካሳሁን ጸጋዬ ቆሻሻን ወደ ሀብትነት የመቀየሩ ስራ በምን ደረጃ ላይ ይገኛል፣ ምንስ እየተሰራ ነው የሚለው ሊነግሩን እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ። እንኳን ደህና ቆያችሁ። እንግዲህ ቆሻሻ ሀብት ነው ይላሉ ብዙዎችና በምን መልኩ ነው ሀብት የሚሆነው የሚለው ነገር ደግሞ ሌሎች ደግሞ የሚጠይቁት ጉዳይ ነው። ምን ማለት ነው? ያ ደረቅ ቆሻሻ ሀብት ነው ብለን ስንል በአግባቡ ከያዝነው ነው በስርዓት ከያዝነው በአግባቡ ለይተን የምናስቀምጠው ከሆነ ሀብት ሊሆን ይችላል። ነገር ግን በአግባቡ ማይያዝ ከሆነ የጤና ጠንቅ ነው፣ የገጽታችንን የሚያበላሽ ነው፣ አጠቃላይ ማንነታችንን የሚያጠፋ ነው። ስለዚህ ሀብት ነው ስንል በአግባቡ ይዘን ጥቅም ላይ ማዋል እንችላለን፣ ወይንም ደግሞ ለተፈጥሮ ሌሎች ሀብቶችን ሌሎች ግብዓቶችን ለማምረት ለፋብሪካ ግብዓትነት መጠቀም እንችልበታለን ማለት ነው። ስለዚህ ቆሻሻን በአግባቡ ከያዝነው መልሰን ጥቅም ላይ ማዋል እንችላለን፣ ወይንም ደግሞ ሪሳይክል በማድረግ ሌሎች ምርቶችን ማምረት በመቻል ሀብት ማድረግ እንችላለን። ዜጎች ገንዘብ ማግኘት ይችላሉ፣ እሱንም ወደ ግብዓትነት እንቀይራለን ማለታችን ነው። ደረቅ ቆሻሻን በአግባቡ አስወግዶ በአግባቡ ደግሞ መልሶ የመጠቀምና ሌሎች አገልግሎቶች ላይ ማዋል ሀብት ያስገኛል ነው። እስቲ እንደው ይሄ ወደ ሀብት የመቀየሩ ፋይዳ ምንድን ነው? ከዜጎች ጥቅም ጋር ከሀገር ልዕልና እድገት ጋር ያለውን ጉዳይ አስተሳስረው ይንገሩኝ። ቆሻሻን ሰብስቦ ማስወገድ ኋላ ቀርነት ነው። አንደኛ ገጽታን ያበላሻል፣ ኢንቫይሮንመንትን ይበክላል፣ አጠቃላይ ስነ ምህዳሩን በሙሉ የሚያበላሽበት ሂደት ነው ያለው። ስለዚህ ሳይንስ ነው፣ ቆሻሻን ማስወገድ በራሱ ሳይንስ ነው። ሳይንስ ስለሆነ ቆሻሻ በአግባቡ እየተለየ ጥቅም ላይ መዋል መቻል አለበት። ለምሳሌ ብረት ተለይቶ ለብረት ሪሳይክሊንግነት መዋል እንችላለን። ወረቀትን ለይተን ለወረቀት ሪሳይክልን መዋል እንችላለን። የሚበሰብስ ቆሻሻን ለይተን ኮምፖስት ማድረግ እንችላለን። ቁርጥራጭ ማዳበሪያ ለይተን እንደገና ሪሳይክል አድርገን ጥቅም መዋል እንችላለን። ስለዚህ እየለየናቸው ለእያንዳንዱ ቫሊዩ ላለው ነገር በማድረግ ወደ ሀብትነት እየቀየር የተሻለ ገቢ ማግኘት እንችላለን ነው። ከዚህ አንጻር በተለይ ከተማችን ላይ በርካታ ስራዎች እየተሰሩ ያሉበት ሂደት ነው። ከ3 ዓመት በፊት መልሶ መጠቀም የሚባሉት በከተማችን ብዙ የሚታወቁ አይደለም። እናንተም እንደሚታወቀው ከ3 ዓመት በፊት ማስወገጃ ቦታችን ተደርምሶ በርካታ ወገኖቻችን የሞቱበት ነው። ቆሻሻን ሀብት ማድረግ ስንችል በቆሻሻ እየሞትንበት የነበርንበት ጊዜ ነው። ዛሬ ላይ ግን በዚህ ቆሻሻ ሚሊየን ብር ማግኘት እየቻልን ያለንበት ሂደት ነው። በርካታ ዜጎችን ማደራጀት ችለናል። በዚህ ዓመት ብቻ ከተማችንንም እያጸዳን ሀብት እያደረግን ዜጎችን ተጠቃሚ እናደርጋለን በሚል ማለት ነው። በዚህ ዘርፍ ብቻ ቆሻሻን ወደ ሀብትነት በመቀየር ወረቀት ለይተው የሚሸጡ፣ ኮምፖስት አምርተው የሚሸጡ፣ ሃይላንድ ለይተው የሚሸጡትን ብቻ በማደራጀት ከ2300 በላይ ዜጎች እንጀራ በልተው ዳቦ በልተው እንዲያድሩ ማድረግ፣ ከጎዳና ላይ አንስተን ህይወታቸው እንዲለወጡ ማድረግ ችለናል ማለት ነው። ከዛ በዘለለ ይሄ ቆሻሻ ወደ ውጭ ኤክስፖርት ይደረጋል። ስለዚህ ከተማችን ቆሻሻን ኤክስፖርት እያደረገች ቅድም ስታዩት የነበረው ሃይላንድ እየተፈጨ ወደ ውጭ እየተላከ ያለበት ነው። እንደነዚህ አይነት በርካታ ፋብሪካዎች አሉ። ከ10 በላይ የሚሆኑ ፋብሪካዎች አሉ። ሃይላንድን ብቻ ሳይሆን ሌሎችንም ግብዓት ወደ ውጭ ኤክስፖርት በማድረግ ከ6 ሚሊዮን ዶላር በላይ በዚህ ዓመት ብቻ ገቢ እንዲገኝ የተደረገበት ሂደት አለ ማለት ነው። ሌላው ቆሻሻን ለምሳሌ ከኛ የከተማችን ቆሻሻ 60% የሚሆነው ቆሻሻ የሚበሰብስ ቆሻሻ ነው፣ ኦርጋኒክ ብለን ነው። ከተማችን ደግሞ የከተማ ግብርና በስፋት ያለባት ሀገር ነች። አረንጓዴ ልማቱ በተለይ
አጠቃላይ መንግስትም ትልቅ ትኩረት ሰጥቶት የሸገር ውበት መናፈሻንም ብናየው ማለት ነው እነዚህ ኦርጋኒክ ማዳበሪያዎችን መጠቀም የሚችል ነው። ስለዚህ ለዜጎች ስራ ድል በመፍጠር ቆሻሻን በአግባቡ ለይተን ኮምፖስት በማድረግ እነዚህን ዜጎች በማስተሳሰር ግሪነሪውን አረንጓዴ ልማቱን በማሳደግ ዜጎችንም ሀብት በማድረግ ሁለንተናዊ ነገር የተሻለ ከተማ ጽዱ የሆነች አረንጓዴ የሆነች ከተማን ከቆሻሻ የጸዳች በተዘዋዋሪው ደግሞ ሀብትም ልናደርገው በሚችል መንገድ እየሰራን ያለንበት ሂደት ነው ማለት ነው። መልሶ የመጠቀም የሥራ ባህል እየመጣ ነው። ወደ ኃይል የመቀየርም የሥራ ባህል እንግዲህ ተግባራዊ ሆኗል። የደርሷል አሁን ሥራው? አጠቃላይ ትልቅ ፕሮግረስ ነው ያለው። በየአመቱ ብናያቸው ማለት ነው ከአምስት አመት በፊት ስናየው መልሶ ጥቅም ላይ የሚውል ቆሻሻ ከ1000 ቶን በላይ አይበልጥም የነበረበት ሂደት ነው። ዛሬ 49000 ቶን በዚህ አመት ብቻ 49000 ቶን ቆሻሻ ጥቅም ላይ አውለነዋል። ግማሹን ወደ ውጭ ኤክስፖርት አድርገነዋል፣ ግማሹን ኮምፖስት አድርገነዋል፣ ግማሹ እዚህ ሀገር ውስጥ ለምሳሌ አሁን ከሃይላንድ ላይ ጥጥ በማድረግ ኮምፎርት የሚያመርቱ ሀብት የሚያደርጉ ዜጎች አሉ ማለት ነው። ስለዚህ እነዚህን ዜጎች ወደ ሀብትነት በመቀየር ሀብት እያደረግን እንመጣለን ማለት ነው። ስለዚህ ፕሮግረስ አለው፣ ለውጦች አሉት ማለት ነው፣ መሻሻሎች አሉት ማለት ነው። በጣም አመሰግናለሁ አቶ ካሳሁን ጸጋዬ፣ የአዲስ አበባ ከተማ ደረቅ ቆሻሻ አስተዳደር ኤጀንሲ የመልሶ መጠቀምና ዑደት ዳይሬክቶሬት ዳይሬክተር፣ ለሰጡ መረጃ ከልብ አመሰግናለሁ። አመሰግናለሁ። ቴንክ ዩ። ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። ከፑሽኪን አደባባይ ወደ ጎተራ ማሳለጫ የሚወስደው የመንገድ ግንባታ ፕሮጀክት በከፊል ተጠናቆ ለአገልግሎት ክፍት ሆኗል። ሪፖርተራችን ወገን ታከለ በስፍራው ተገኝቶ ያዘጋጀውን ዘገባ አብረን እንከታተል። በአዲስ አበባ ለመጀመሪያ ጊዜ የተሽከርካሪ መንገድ በዋሻ ውስጥ መተላለፊያ ማለት ነው ተገንብቶ ለትራፊክ ፍሰት ክፍት ሆኗል። እንግዲህ ለትራፊክ ፍሰት ክፍት የሆነውን ይህ ከፑሽኪን አደባባይ ወደ ጎተራ ማሳለጫ መንገድ አብረን እንቃኝ። ተመልካቾቻችን፣ አሁን በዋሻ ውስጥ ነው የምንገኘው። በአጠቃላይ የአዲስ አበባ መንገዶች ባለስልጣን ይህንን በስፍራው ይገጥም የነበረውን የትራፊክ መጨናነቅ ለመቅረፍ ታስቦ የ3.8 ኪሎ ሜትር ርዝመት ያለው የመንገድ ፕሮጀክት በስፍራው ላይ ግንባታ አጠናቆ ለትራፊክ ክፍት ማድረጉን ነው እንግዲህ እየገለጽንላችሁ የምንገኘው። ይህ የመንገድ ፕሮጀክት ታዲያ 45 ሜትር የጎን ስፋት ያለው ሲሆን በአጠቃላይ ማለት ነው የውስጥ ለውስጥ መንገድ ወይም ደግሞ ይህ የውስጥ የዋሻ ውስጥ መንገዱ ደግሞ 320 ሜትር ርዝመት ያለው ነው። የጎን ስፋቱ ደግሞ 9 ሜትር ርዝመት ያለው ነው ማለት ነው። በአጠቃላይ ለዚህ ፕሮጀክት 1.5 ቢሊዮን ብር ወጪ ተደርጎበት የተገነባ መሆኑን ነው ለማረጋገጥ ይቻል ነው። በ6ኛው ሀገራዊ ምርጫ የትኛው ውጤት ቢመዘገብ ለሀገርና ሕዝብ ኢዜማ የሚሰራውን ስራ አጠናክሮ ይቀጥላል ሲል ፓርቲው ለጋዜጠኞች በሰጠው መግለጫ አስታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዜጎች በምርጫው ንቁ ተሳትፎ ማድረጋቸውን ገልጿል። ፓርቲው የዜጎች ንቁ ተሳትፎ እንዲኖር ሁሉም ብሎም ለሀገር መረጋጋትና ለዜጎች ሰላም የበኩሉን መወጣቱንም የኢዜማ ዋና ጸሐፊ አቶ አበበ አካሉ ለጋዜጠኞች በሰጡት መግለጫ አስታውቀዋል። ቀን 2013 የተደረገው 6ኛው አገራዊ ምርጫ ሂደቱና ውጤቱ ሙሉ በሙሉ ለህዝብ የተገለጸ ባይሆንም በብዙ ግልጽ ችግሮች የታጀበ ነበር። ለዚህ ምርጫ ሰላማዊነትና የአገሪቱን የነገን ቀጣይነት በመርጫ ለማረጋጋት ዜጎች በመርጫው ላይ በንቃት እንዲሳተፉ ኢዜማ የበኩሉን ድርሻ በኃላፊነት ተወጥቷል የሚል የጸና እምነት አለን። ከምንም በላይ ለአገር መረጋጋትና ለህዝብ ሰላም ያለውን ቁርጠኝነትም በተግባር አስመስክሯል። በምርጫ ሂደቱ በተለያዩ የሀገሪቱ አካባቢዎች በርካታ ችግሮች ገጥመውናል ያሉት የኢዜማ ሊቀመንበር አቶ የሸዋስ አሰፋ ከ400 በላይ ጉዳዮችን ለብሔራዊ ምርጫ ቦርድ ማሳወቃቸውን ጠቅሰዋል። በአጠቃላይ ከ420 በላይ ኬዞች ወደ ምርጫ ቦርድ ልከናል። በአዲስ አበባ በደቡብም በአማራ ክልልም ያጋጠሙን ችግሮች አስተላልፈናል ለምርጫ ቦርድ እና ለምርጫ ደህንነት ኮሚቴ ለሚባለው በመንግስትም ለተቋቋመ። ስለዚህ የዚህን ውሳኔ የምንጠብቅ ይሆናል።
የምርጫው ውጤት ድልም ሆነ ሽንፈት ኢዜማም የዘመናት ትልም ይዞ ለሀገርና ህዝብ ይሰራል ብለዋል የፓርቲው ምክትል መሪ አቶ አንዷለም አራጌ። በእኛ በኩል የድል አክሊል መጫን ብቻ ሳይሆን ህዝብ ካልመረጠን ደግሞ ያንንም ደግሞ በጸጋ የመቀበል ብቃቱ አለን። ዲሞክራሲም እንደዛ ነው። በየሀገሩም የሚደረገው ነገር ያ ነው። ድል ህዝብ ሲሰጠን ያንን የድል አክሊል በጸጋ መጫን እንደምንችል ሁሉ ህዝብ ደግሞ የለም ከናንተ የተሻለ እኔ የምፈልገው አለ ካለ ያንንም የህዝብ ውሳኔ ደግሞ በጸጋ የማክበር እና የመቀበል ሞዴሎች ተብሳሌቶች እና አርቆ አሳቢዎች ሆነን እንቀጥላለንና። ዘገባው የሪፖርተራችን ሰለሞን ወልዴ ነው። ኢትዮጵያውያን በፈታኝ ወቅት በስኬት ያጠናቀቁት ሀገራዊ ምርጫ ሂደት ለሌሎች ሀገራት ትምህርት የሰጠ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ በወቅታዊ የዲፕሎማሲ የተልእኮ አፈጻጸሞችና እንቅስቃሴዎች ዙሪያ መግለጫ ሰጥተዋል። ባሳለፈው ሰኞ የተካሄደው ሀገራዊ ምርጫም ኢትዮጵያ ባለም አቀፍ መድረክ ዳግም ታላቅነቷን ያሳየችበት ስለመሆኑም ገልጸዋል። አምባሳደሩም ውጫዊ ተጽዕኖና ውስጣዊ ጫናዎችን ተቋቁመው ፍጹም በሆነ ስነ ስርዓት ታላቅነታቸውን ባሳያ ክብሮትና ጽናት ተጠባቂ ሀገራዊ ምርጫን በስኬት በማካሄዳቸው ለዓለም የሰጡት ትምህርት ጉልህ ነው ብለዋል የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ። ስድስተኛ ሀገራዊ ምርጫ በሀገራችን በዚህ ባለፈው ሳምንት በተሳካ ሁኔታ ተካሂዷል። በአጠቃላይ ሲታይ አሸናፊዎቹ ማን እንደሆኑ የተገለጸም ባይሆን በአጠቃላይ የህዝባችን ተሳትፎ ታላቅነት፣ የህዝቡ ስነ ስርዓት፣ በተለይ ደግሞ ለዚህ ምርጫ ያለ የሰጠው ግምትና አክብሮት ጽናት ሪሊ ሌሎችም አገሮች ጭምር የሚማሩበት ነው ማለት ይቻላል። በርካታ ለማቀፍ ታዛቢዎችና የመገናኛ ብዙሃን ተቋማት ይህንን የምርጫ ሂደትና የህዝቡን ታላቅነት እየመሰከሩ ይገኛሉ ያሉት ቃል አቀባዩ ኢትዮጵያውያን ከምርጫ ማግስት ትርምስና ለመረጋጋት ለተመኙላቸው አካላት መቼም ሊሳካ የማይችል ስለመሆኑ በቂ ምላሽ ሰጥተውበታል ነው ያሉት። እዚሁ የአፍሪካ ኮሚሽን ታዛቢ ቡድን መግለጫ ሰጥቷል። ይህም መረጃ እንዳላቸው አውቃለሁ። ያው በዋናነት እዚህ መግለጫ ውስጥ የተስተዋሉ ነገሮች እንዳያችሁት የቅድመ ምርጫ እና የምርጫ ወቅት ሂደቶች የቅድመ ምርጫም ሆነ የምርጫ ወቅት ሂደቶች ሰላማዊ እንደነበሩ፣ ተአማንነት ክሬዲብል ፈረንጆች የሚሉት አይነት እንደ ምርጫ እንደሆነ፣ ስነ ስርዓትም ያለው ምርጫ እንደሆነ የገለጹበት ሁኔታ ነው ያለው እና በአጠቃላይ ምርጫው የኢትዮጵያ ህዝብን ስሜት የገለጸበት ምናልባትም አንዳንዶቹ ባለመታደል አገሩ ደም በደም ይሆናል ወደ አመዝ ይቀየራል ሲሉ የነበረው ምኞት የከሸፈበት ሙሉ በሙሉ እንዳያችሁት ይሄ ምርጫው ማንንም ያሸንፍ ማን ሁሉም ያሸነፉበት ይሄ መገለጫ ምንድነው? ስሜቱን ነው የሚገልጸው። አገሩን እንደሚፈልግ፣ አገሩን በምርጫ ወደፊት ማስኬድ እንደሚፈልግ፣ ይሄ ህዝብ በጣም ትልቅ ህዝብ መሆኑን ነው ሪሊ እና ኢትዮጵያዊነት የጸናበት ነው ማለት ይቻላል ይሄ ምርጫ። የሳውዲ አረቢያ የጸጥታ ተቋማት ሰለዳል ባባሏቸው የውጭ ሀገራት ዜጎች ላይ እየወሰዱት በሚገኘው እርምጃ ኢትዮጵያውያን ለጉዳት እየተጋለጡ መሆናቸውን የገለጹት አምባሳደር ዲና ዜጎቹን ከአደጋ ለመጠበቅና ወደ ሀገራቸው ለመመለስ በትኩረት እየሰራ ስለመሆኑም አስታውቀዋል። በሳውዲ አረቢያ ያሉ ዜጎቻችን ከቅርብ ጊዜ ወዲህ በተለያዩ ምክንያቶች ችግር ላይ ወደቁበት ሁኔታ ነው የነበረው። እነዚህን ዜጎች ሙሉ በሙሉ ከሀገር ለማስመለስ አንድ ጠንካራ ቲም ከተለያዩ ተቋማት የተውጣጣ ከውጭ ጉዳይም ጭምር ያለበት፣ ኢሚግሬሽን ያለበት፣ ሰላም ሚኒስትር ወዘተ አንድ ቲም ዲስፓች ደሆኗል። በአሁኑ ሰዓት 7/11 24 ሰዓት እየሰራ ነው ያለው። ባጭር ጊዜ ውስጥ ምናልባትም ከተቀናን
in less than 2 weeks time ከቀናን እን ዜጎቻችን በሙሉ አንካሉበት አላቆ ወደ ሀገራችን መልሳቸዋል። በዚህ በኩል የተዋጣለ ስራ እየተሰራ ነው። እናንተም ስለጠይቁት ነበር ጥያቄ ስለሆነ ይሄ more or less ምላሽ ያገኘ ጉዳይ ነው የሚል ነው። ሪፖርተራችን አቡቻሌ እንደዘገበው በተባበሩት አረብ ኤምሬቶችና በሩሲያ የዩፋዩ ጉብኝት ያደረጉት ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከሁለቱ ሀገራት ከፍተኛ ባለስልጣናት ጋር ፍሬያማ ምክክር ማድረጋቸውን አስታውቀዋል። ሴቶች ከቤተሰብ እስከ ሀገር ግንባታ በርክቷቸው ከፍተኛ በመሆኑ በሴቶች ላይ የሚደርሱ የማህበራዊ ስነ ልቦናዊ አካላዊ ጥቃቶችና ጎጂ ልማዳዊ ድርጊቶች እንዲቆጠቡ ማድረግ የሁሉም አካላት ሚናና ኃላፊነት መሆን እንደሚገባው የኢትዮጵያ የሃይማኖት ተቋማት ጉባኤ አስገነዘበ። የሃይማኖት ተቋማት ጉባኤው በአዲስ አበባ ከተማ በሴት ልጅ ግርዛትና የልጅነት ጋብቻ ተከላካይ ግብረ ኃይል በክፍለ ከተሞች ለማቋቋም ያለመ የምክክር መድረክ አካሂዷል። የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በሴቶች ላይ የሚሰሩ ስራዎች ትውልዱን የማብቃት አቅምን የሚያጎለብቱ በመሆናቸው የሃይማኖት ተቋማት ሚናቸው እንዲወጡ የሚያስችል መድረክ መሆኑን ማስረድተዋል። ከሞራል ስብዕናን ስነ ምግባርን ከመገንባት አንጻርም በተለይ ቤተሰብን ከመገንባት አንጻር ትውልድን ከማነጽ አንጻር የሴቶች ሚና ከፍተኛ በመሆኑ እነዚህ በሴቶች ላይ የሚፈጸመው ጥቃት ጾታዊ ጥቃት ያድሜ ጋብቻ ይሁን እንዲሁም የሴት ልጅ ግርዛት ከጤና ችግር ባለፈ የስነ ልቦና የቤተሰብ ሚዛን ማህበራዊ መስተጋብርን በማናጋት የሚያደርሰው ቀውስ ቀላል አይደለም። ለዚህ ነው ሚዛኑን የሳተ ወይም የተዛባ እንዳይሆን ሴቶች ላይ በተገቢ ሁኔታ መስራት ወይም የነሱ እንደነነት መጠበቅ ከጾታዊም ጥቃት መከላከል የሚያስፈልገው። በሴቶች ላይ የሚደርሱ ጥቃቶችንና ጎጂ ልማዳዊ ድርጊቶች እንዲጠበቁ ለማድረግ በከተማና በክፍለ ከተማ ደረጃ ተቋቋመው ተከላካይ ግብረ ኃይሉ ከህግ አንጻር ያሉ ማክፈቾችንና ጎጂ ልማዳዊ ድርጊቶችን ጥቃቶችንና ለማከላከል ያስችል ዘንድ ከመለከታ ባለተሻ አካላት ጋር በቅርጅት የሚሳመውንም ተቆመዋል። ይህ የተቋቋመው ግብረ ኃይል እቅድ ማውጣት አይደለም ያሉትንም ጥናቶች ከሚመለከታቸው ሴክተር መስሪያ ቤቶች በተለይ የሰራተኛና ማህበራዊ ቢሮ የሴቶችና ህፃናት ወጣቶች ቢሮ እንዲሁም ሌሎች ከዚህ ከሴቶች ጥቃትና ሴቶች ላይ ከመደርሰው ችግር አንጻር የተጠኑ ጥናቶች በአቃቤ ህግ ቢሮ በኩልም የሚገኙ የራሳቸውን በዛ በኩል የሚሰሩ ስራዎች ስላሉ በተለይ በጉባኤው በኩል በሁሉም ክፍለ ከተማ የሃይማኖት ተቋማት ጉባኤ ያሉ በጉባኤው በኩል የእቅዳቸው አካል አድርገው ይህንን ከመከላከል አንጻር በአዲስ አበባ ከተማ ላይ ሰፊ ስራዎችን እንዲሰራ በዚህው አጋጣሚ ለማሳሰብ ወዳለሁ። ሀገር አቀፍ ደረጃ በ2025 የሴት ልጅ ግርዛትና የልጅነት ጋብቻ ለማስቆም ለተቀመጠው ግብ የሃይማኖት ተቋማቱ የመቱ አስተምህሮውን መሻ በማድረግ ለተግባራዊነቱ ሚናቸውን ወጡ። የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ ሀጂ መስዑድ አደም አሳስበዋል። ይህ መንግስት የሚከተለው ይህንን የሴት ልጅ ግርዛትና አለድሜ ጋብቻን ለማስቀረት የሚከተለው መርህ የሚከተለው እቅድ ተፈጻሚ መሆን አለበት። ተፈጻሚ እንደሆነ ደግሞ የሃይማኖት ተቋማት ማገዝ አለባቸው። የሃይማኖት ተቋማት የሚያግዙት ግን ካስተምህሯቸው ተነስተው ነው። አስተምህሮው ይህንን ጉዳይ አይደግፍም። የሴት ልጅ ግርዛትንና ያለድሜ ጋብቻን ስንል ከሴት ልጅ ግርዛት ጋር በተያያዘ የሚፈጸሙ በሴት ላይ በሴት እህቶቻችን፣ ልጆቻችን፣ እናቶቻችን እንደዚሁም ሚስቶቻችን በሆኑት ግማሽ ጎኖቻችን ላይ የሚፈጸም እና መጥፎ ጠባሳን ጥሎ የሚያልፍ ሆነ እሱን ለማስቀረት የሚደረግ የሚሰጥ ትምህርት አለ። በዚህ ላይ የተለያዩ ከሃይማኖት አስተምህሮ አንጻር የተለያዩ ልዩነቶች ሊኖሩ ይችላሉ። ነገር ግን በዋናነት ትኩረት ልናደርግ የሚገባን እንዴት አድርገን ሰውን እንታደግ ነው። ኢትዮጵያ የሃይማኖት ተቋማት ጉባኤ ከኖርዌይ ቤተክርስቲያን እርዳታ ድርጅት ጋር በመተባበር የሴት ልጅ ግርዛትና የልጅነት ጋብቻ የሚያስከትላቸውን አካላዊና ስነልቦናዊ ተጽዕኖዎች ለማስቆም በአዲስ አበባ ከተማ 4 በክፍለ ከተሞች ላይ የሚቋቋመው ተከላካይ ግብረ ኃይል የማስተማርና የግንዛቤ ማስጨበጫ ተግባራትን በስፋት የሚያከናውን መሆኑን ተመልክቷል ስትል የዘገበችው
ሪፖርተራችን ብሩክታይት ሹቤናት። ሁሉ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። የውጭ ዜና